ለምን ሰነበታችሁ ውድ የህይወት ቴሌቪዥን ተከታታዮቻችን የዕለቱን መረጃዎች ይዘንላችሁ ቀርበናል በቅድሚ ዜና የኢትዮጵያ ቃለዮት ቤተ ክርስቲያን ዓለም አቀፍ ሚስዮናዊ ወደ ግብፅ ላከች በኡጋንዳ አንድ ወንጌላዊ በሰይፍ መገደሉ ተገለጸ ውድ ተመልካቾቻችን ከመረጃዎቹ ጋር አብሬያችሁ ቆየው እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር ነው አብራችሁን ቆዩ የኢትዮጵያ ቃለዮት ቤተ ክርስቲያን ዓለም አቀፍ ሚስዮናዊ ወደ ግብፅ ላከች ባልደረባችን ሮማን ከሊል ተጨማሪ አላት። ከዚህ በፊት ወደ አፍሪካ ኤስያ አህጉራት ድንበር ዘለል ሚስዮናዊያንን የላከችው የኢትዮጵያ ቃላዊት ቤተ ክርስቲያን አሁን ደግሞ ሚስዮናዊ ዶክተር አበራ አየለንና ቤተሰቡን ወደ ግብጽ ልካለች ለሚስዮናዊ አበራና ለቤተሰቡ በተደረገው የሸኝት ስነ ላይ የኢትዮጵያ ቃላዊት ቤተ ክርስቲያን ምክትል ፕሬዝዳንት ዶክተር ስሞን ሄሊሶና ና ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ ጸሎት አድርገዋል በዕለቱ አጠር ያለ መልእክት ያስተላለፈው ሚሶናዊ ዶክተር አበራ አየለ ቻይናን ጨምሮ በምስራቁ አለም ፍሬያማ አገልግሎት እንዲያበረከት የረዳው ጌታ በሰሜን አፍሪካ ግብፅን ተመሳሳይ ስኬት እንደሚያጎናጽፈው ያለውን ሙሉ እምነት ተናግሮ ከሀገሪቱ ባህልና ቋንቋ ጋር ፈጥሮ ለመዋሃድ እርሱና ቤተሰቡ የልብ ዝግጅት ማድረጋቸውንም አያይዞ ተናግሯል በዚህ የድንበር ዘለል ሚሶናዊነት አገልግሎት የቤተሰብ ሽኝት መርሃ ግብር ላይ የተገኙ ወገኖች የሚሶናዊ ዶክተር አበራ አየለን ቤተሰብን ጨምሮ የኢትዮጵያ ቃሎት ቤተ ክርስቲያን ና ሌሎች ላኪ ቤተ ክርስቲያናት በውጪ ሀገራት ላሰማራቻቸው ሚሶናዊያን ጸሎት እንዲያደርጉም ጥሪ አቅርበዋል ዶክተር አበራና ቤተሰቡ ይህን እድል የሰጣቸውን የኢትዮጵያ ቃሎት ቤተ ክርስቲያን ያመሰገኑ ሲሆን የተጣለባቸውን የታላቁን ተልኮ አደራ በአግባቡ ለመወጣት ተግተው እንደሚሰሩም ቃል ገብተዋል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራሮች የጅማ ከተማ የካውንስል መሪዎችን ጎበኙ ባልደረባችን ኤፍሬም በላይ ተጨማሪ አለው ከነሐሴ 17 እስከ 19 ቀን 2016 ዓ ም በተካሄደው ጉብኝት የካውንስሉ መሪዎች በጅማና ቦዘኑ ለሚገኙ 55 ለሚሆኑ የካውንስሉ የቦርድ አባላትና አግልጋዮች ስለ ካውንስሉ ማንነትና ደረጃጀት ዙሪያ መግለጫ ሰጥተዋል ከመግለጫው ባሻገር በልዩነት አንድነት በሚል ርዕሶች ለመሪዎቹ የስልጠናም ጊዜ ተከናውነዋል ነሐሴ 19 ቀን 2016 ዓ ም የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ከየአጥቢያው ለተውጣጡ 200 ለሚሆኑ አገልጋዮች የማነቃቂያ ትምህርትን በመስጠት አገልጋዮችን አስተምረዋል የካውንስሌ የውጭ ጉዳይ ዳይሬክተር ፓስተር አሸብር ከተማ ጉብኝቱ የታሰበለትን ዓላማ እንደመታገልጸው በጅማና አካባቢ ያለው የወንጌል አማኝ እንቅስቃሴ የሚበረታታ መሆኑንና ባሉት ችግሮች ዙሪያ ከመሪዎች ጋር በመመካከር ወደፊት ሰፊ ስራዎችን ለመስራት መወያየታቸውንም አስታውቀዋል መረጃውን ከካውንስሉ ማኅበራዊ ድረገጽ አገኘ ነው የኢትዮጵያ ወንጌላዊት መካነ የሱስ ቤተ ክርስቲያን መሪዎች በቢሾፍቱ ከተማ የችግኝ ተከላ ምርሃ ክብር አካሄዱ ባልደረባችን ለምለም ተክሎ ተጨማሪ አላት የችግኝ ተከላ ምራ ግብሩ በመካንየሱ ሴሚናሪ ቢሾፍቱ ካምፓስ የተካሄደ ሲሆን የቤተ ክርስቲያኒቱ ፕሬዝደንት ቄስ ዶክተር ዮናስ ሲገዙ የመምሪያ ዳይሬክተሮች የሲኖዶስ ፕሬዝደንቶች ና የተለያዩ የቤተ ክርስቲያኒቱ መዋቅር መሪዎች ተካፍለዋል የቤተ ክርስቲያኒቱ ፕሬዝደንት ቄስ ዶክተር ዮናስ ሲገዙ በስፍራው ባስተላለፉት መልእክት በዕለቱ የተተከሉ ችግኞች በአገር አቀፍ ደረጃ የሚካሄደው የ600 ሚሊዮን ችግኞች ተከላ ምራ ግብር አካል መሆናቸውን ጠቅሰዋል በስፍራው በመቶዎች የሚቆጠሩ ችግኞች መሬች ሲተክሉ በመቶ ሺዎች የሚቆጠሩ ችግኞችን ምዕመናን በየአካባቢያቸው እንደሚተክሉ ገልጸዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘ ነው ውድ ተመልካቾቻችን ከውጭ ወዳገኘናቸው ናቸው መረጃዎች እናልፋለን በኡጋንዳ አንድ ወንጌላዊ በሰይፍ መገደሉ ተገለጸ ባልደረባችን ኤፍሬም በላይ ተጨማሪ አለው በናይሮቢ ኬንያ በኡጋንዳ ሙስሊም ጽንፈኞች አንድ ወንጌ ላይን ገድለውታል ሲሉ ምንጮች ገልጸዋል አጥቂዎቹ በናሴ ወር ሴባካንኪ የተባለ ወንጌላይን በብስክሌት ወደ ሀገሩ ታንዛኒያ መንደር ሲመለስ ጽንፈኞቹም እንዳጠቁት ተናግረዋል በሰኔና ሐምሌ ወር ላይ ሙስሊም ጽንፈኞች ካንኪ የማስፈራሪያ መልእክቶችን ልከውም ነበር ከዚህም መካከል አንዱ እንዲህ የሚል ነው መስበካችሁን ማቆም አለባችሁ እንዲሁም ሙስሊም ወገኖቻችንን ወደ ክርስትና መለወጥ አትችሉም ካልሆነ ደግሞ በቅርቡኛ ልንገላችሁ እንመጣለን በማለት የላኩትን የማች ባለቤት የሆነችው ናማሉካ ሴባካንኪ ተናግራለች በሞተርሳይክል ሴባካንኪ ወደ መኖሪያ ቤቱን በመሄድ ላይ ሳለ ከቀኑ ስድስት አካያ ላይ ረጅም የሶማሊያ ሰይፍ በያዙ ጽንፈኞች በአንገቱና ጀርባውም ላይ ተመጥቷል ተብሏል እንዲሁም ወድቆ ሳለ ጭንቅላቱ ላይ በሌላ ሰይፍም ተቆርጧል የአካባቢ ነዋሪ የሆነው ንኮምባ ጊዜያችሁ መጥቷል እናም አምላካችሁ ያድናችኋል አጥብቃችሁ ጸልዩ ከሞት በኋላ ኢየሱስ ስለ ሰጠው ሕይወት ሰዎችን አበረታቱ በማለት መልእክቱን አስተላልፏል ሲል ክርስቲያን ፖስት ዘግቧል መረጃውን ከክርስቲያን ፖስት አገኘ ነው ለዕለቱ ከያዝንላችሁ መረጃ ወደ መጨረሻው ስናልፍ እስራኤል የክፉ ቀን መሸሸጋዬ በማለት ሻባክ ብላ የሰየመችው ከመሬት በታች ያለ ቤት አገልግሎት እየሰጠ ነው ተባለ ባልደረባችን ጽግሬዳ አለሙ ተጨማሪ አላት በመሃል ኢየሩሳሌም ተራራዎች ላይ መሰራቱ የተነገረለት የምድር ውስጥ መሸሸጊያ በኮሮና ቫይረስ ወረርሽኝ ወቅት ጥቅም ላይ ውሎ ነበር እስራኤል በጋዛ ጦርነት ከጀመረች በኋላም ወታደራዊና የሲቪል መሪዎቿን በሐማስ በኢዝቦላ ወይም ኢራን ኢላማ ሊሆን ይችላል በሚል ወደ ክፉ ቀን መሸሸጊያ እንዲገቡ ማድርጓ ተገልጿል መረጃውን ከአዲስ ሪፖርት አገኘ ነው ውድ ተመልካቾቻችን ለለት የያዝናቸው መረጃዎች እኚ ነበሩ የዕለቱን መረጃዎች ይዤላችሁ የቀረብኩት እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ